ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ እንግዲህ እንደምታዩት ቆንጆ የሆነ ጥብስ ፍርፍር እንሰራለን። አብራችሁን ቆዩ። እዚህ ጋር እንግዲህ ለጥብስ ፍርፍሬ የሚያስፈልገኝ ምግቦች አሉ። እንደምታዩት ሽንኩርት አለኝ፣ ስጋ፣ ቲማቲም የተከተፈ፣ ነጭ ሽንኩርት፣ በርበሬ፣ ቅቤና ጨው ናቸው። አሁን ወደ ስራው እንሂድ። እንግዲህ እዚህ ጋር እንደምታዩት መጥበሻዬን በመጀመሪያ አጋልኩትና ትንሽ ዘይት በመጨመር ሞቅ ካለልኝ በኋላ ስጋዬን ጨምሬ ስጋዬን አበስላለሁ ማለት ነው። ያው ልክ እንደ ጥብስ ጠብሰዋለሁ ማለት ነው። እንግዲህ ስጋ አንዳንድ ሰው ያው ቀይ ስጋ ብቻ መጠቀም ይፈልጋል። አንዳንድ ሰው ደግሞ ያው ነጭ ያለበትን፣ እኔ ደግሞ የተጠቀምኩት ነጭም ያለበትን ስጋር ነው፣ ጮማ ያለበት ማለት ነው። አንድ ላይ ያ እንደ ምርጫችሁ ነው። እና ይሄንን እንግዲህ እንጠብሰዋለን ቆንጆ አድርገን ልክ እንደ ኖርማል ጥብስ አድርገን እንጠብሰዋለን። እና እንግዲህ በዚህ አጋጣሚ ደግሞ ወደ ነፂ ሊቪንግ ቻናል የመጣችሁ አዲሶች ካላችሁ እንኳን ወደ ነፂ ሊቪንግ ቻናል በሰላም መጣችሁ ያልኩኝ welcome to the group እና ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ነባሮች ደግሞ እስካሁን ያበረታታችሁኝ አብራችሁኝ ያላችሁ ላይክ፣ ሼር፣ በርቺ የምትሉኝ በሙሉ ከልቤ ላመሰግናችሁ ወዳለሁ። አሁን ደግሞ ያው እንደምታዩት ጥብሴን እየሰራው ነው። አሁን እዚህ ጋር ትንሽ ጨውና ቆንጆ በርበሬ ጨምሬ አበስለዋለሁ ማለት ነው። ትንሽ ውሃውን እስኪመጥ ድረስ አበስለዋለሁ። አሁን ደግሞ መጥበሻ ጨመርኩኝ። ያ መጥበሻ ቆንጆ ጣዕም ስለሚሰጠው የመጥበሻ ቅጠሉ ከሱ ጋርም ትንሽ አዋህዳለሁ ማለት ነው። ቆንጆ ጣዕም ይሰጠዋል ለጥብሱ። ሌላ ሽንኩርት ምናምን አላደርግበትም። ስትራሱን ብቻ ነው እንደዚህ መጠብሰው በእነዚህ ቅመሞች። እዛ እንግዲህ አሁን እያለቀ ነው፣ በስሏል። አሁን አወጣዋለሁ ማለት ነው። ከዚህ እንግዲህ በመቀጠል እንደምታዩት ሰፋ ያለ መጥበሻ ላይ ሽንኩርቴን አርጌ እሱን ያቁላላው ነው። ሽንኩርቴን ትንሽ ዘይት አርጌ ነበረ፣ ግን አሁን እንደማየው ትንሽ ዘይት አንሶታል። ትንሽ ዘይት አረግበታለሁ ማለት ነው። ቅባት ሳይበዛ ነው መስራት የፈለኩት። ትንሽ ግን ያው ለማቁላላት የሚሆነኝን ያህል ትንሽ ዘይት ጨመርኩ እና ሽንኩርቱን ትንሽ ወደ ብራውን ከለር እስኪቀየርልኝ ድረስ አቁላላዋለሁ ማለት ነው። እንግዲህ ሽንኩርቴ እንደምታዩት ቆንጆ ሆኖ በስሏል። አሁን በርበሬ ጨምራለሁ። የምትፈልጉትን ያህል መጠን በርበሬ ጨምሮ ማቁላላት ነው ማለት ነው። እኔ ቀላ ሲል ስለምወድ በርበሬ ትንሽ ደመቅ ያለ ነው የጨመርኩት እንደምታዩት። ከዛ እንግዲህ ያው ውሃ ጠብ እያደረኩኝ ማቁላላት ነው። ያው ዋናው እንግዲህ ለፍርፍሩ ቁሌቱ ነው። ቁሌቱ ቆንጆ ሆኖ ከተቁላላ ያው ምግብ ይጣፍጣል አይደለ? ስለዚህ ያው ቁሌቱ ላይ ነው ትንሽ እንግዲህ ጊዜን ወስጄ ማቁላላው። እዚህ ጋር ፈጠን ሲል ያልተቁላላ እንዳይመስላችሁ፣ ያው እያቆራረጥኩት ነው ለእናንተ ሰዓት እንዳላበዛ በሚል እንግዲህ ያው ቁሌቱ እንደምታዩት ቆንጆ ሆኖ ተቁላልቷል። እንዳያር ብቻ ውሃ ጠብ እያደረግን እሳታችንን እያየን ማቁላላት ነው።
ከዛ እንግዲህ የተጠበሰውን ስጋ ጨምርበትና አቁላላዋለሁ ማለት ነው ድጋሚ ኦሬዲ ስጋው ስለበሰለ ብዙ ሰዓትም ማቁላላት አያስፈልግም እዚህ ጋር ግን ከበርበሬው እና ከሌላ ቅመሞች ጋር እንዲገናኝ ትንሽ አበስሏለሁ ማለት ነው እንደዛ ሲሆን ቆንጆ የሆነ ደስ የሚል ጣዕም ይሰጣዋል ማለት ነው እንግዲህ ከታች እንዳይዝብኝ ትንሽ ውሃ ያደረኩኝ አቁላላዋለሁ ጠብ ያደረኩኝ አሁን ነጭ ሽንኩርት የተፈጨ ነጭ ሽንኩርት ትንሽ ጨመርኩኝ አብሬ ለማቁላላት ያህል ወደ በኋላም ጨምራለሁ ግን አብሮ ሲቁላላም ቆንጆ ነው ወደ ስጋ ውስጥም ይገባል ስለዚህ እንደዚህ አርጌ አቁላላዋለሁ ማለት ነው እንግዲህ ስጋው በደንብ ከተቁላላ በኋላ ያው ቲማቲም እጨምራለሁ ቲማቲም ጨምርና ደግሞ ከቲማቲም ጋር ትንሽ እንዲቁላላ አረጋለሁ ማለት ነው እንደምታዩ ከለሩም ቆንጆ ሆኗል አሁን ቲማቲሜን ጨመርኩኝ ከቲማቲሜ ጋር በደንብ አርጌ አቁላላዋለሁ ቆንጆ ከለር ነው ያለው ቆንጆ ሆኖ ነው የተቆላላው እንግዲህ የከደንኩ የከፈትኩ አቁላላዋለሁ ማለት ነው እንደምታዩት ቆንጆዬ ከለር ሰጥቶታል በጣም የሚያምር ሽታውም ቆንጆ የሆነ ነው የበርበሬው ሽታ ጠፍቷል ለምንስ በደንብ ተቆላልቷል ማለት ነው ያ ከዛ ያው እንደምታዩት ቆንጆ ሆኖ እየደረሰ ነው እኔ ውሃ አልከልስም በራሱ በቁሌቱ ባለው ውሃ በሱ ነው ማፈረፍረው ማለት ነው እንግዲህ እናንተ እንደ ምርጫችሁ ውሃ በደንብ ጨምራችሁ በውሃ ከልሳችሁ ማድረግ ከፈለጋችሁ እንደዛም ይቻላል ግን የዚህ ሀገር ምግቦች ናቸው ውሃ አላቸው በጣምና ውሃ ምንም አያስፈልግም ራሱ ውሃ ቲማቲሙ እንደዚህ ደግሞ ከድናችሁ ስታበስሉት ውሃ የማውጣት ባህሪ ስላለው ምንም አስፈላጊነቱ አይታየኝም ስለዚህ ያው እንደምታዩት እንግዲህ በጣም ቆንጆ ሆኖ ደርሷል አሁን ወደ መጨረሻው እየደረስን ነው የመጨረሻ እንግዲህ አንድ ማንኪያ የሚሆን ነጭ ሽንኩርት ጨመርኩ ትንሽዬ ጨው ጨመርኩኝ ትንሽ ቁንደ በርበሬ ጨምሬ እቀምሰውና አየዋለሁ ትንሽ ደቂቃ ደግሞ ከጨመርኳቸው ቅመሞች ጋር እንዲዋሃድ እተወዋለሁ አሁን በመጨረሻ እንግዲህ የተነጠረ ቅቤ ጨመርኩኝ የመጨረሻው ስቴፕ ነው እናንተ ቅቤ ማድረግ ካልፈለጋችሁ እሱንም ማስወገድ ይቻላል ማለት ነው እዚህ ጋር ደግሞ የተቀቀለ እንቁላል ሰንጠቅ በማድረግ ጨመርኩበት እሱ ደግሞ ትንሽ ከቁሌቱ ጋር እንዲዋሃድ ነጭነቱን ትቶ ከለሩን የሱን እንዲወስድ ትንሽ አቆየዋለሁ 1 ደቂቃ ያህል ከዛ እንግዲህ ቶቬን በማጥፋት ከዛ እንጀራዬን ፈረፍራለሁ ማለት ነው እንግዲህ እኔ የተጠቀምኩት እንጀራ ያደረ እንጀራ አይደለም የትኩስ ዛሬ የተጋገረ እንጀራ ነው ስለዚህ ያው ጠንቀቅ ብዬ ነው ማደርገው እንዳይቦካ ለዛ ነው ለዚህ መከተው ሙጅርም አላደርግበት እንደዛ ሲሆን እንትን አይልም የሞካት ነገር ይቀንሳል ማለት ነው
የሚያስፈልገኝን ያህል ጨምራለሁ ብዙም ደረቅ እንዲሆን አልፈልግም ልስልስ ያለ ፍርፍር እንዲሰጠኝ ስለፈለኩኝ ብዙ እንጀራ አላረግም እንደምታዩት ይሄ በቂው ነው ከዚህ በላይ እንዲደርቅ አልፈልግም ልስልስ ብሎ ቆንጆ እንዲሆን የፈለኩት እንደምታዩት ቆንጆ ሆኖ ደረሰ በጣም የሚያምር ለመብላት ጓጉተናል እኔ ፍርፍር በጣም ነው የምወደው እንግዲህ እንደኔ ከሆናችሁ ቆንጆ ፍርፍር ነው ስሩና ሞክሩት እላለሁ እስካሁን ደግሞ አብራችሁኝ ስለነበራችሁ ከልቤ ነው ማመሰግነው ላይክ ሼር ኮሜንት ማድረጋችሁን ደግሞ አትርሱ ሌላ ቪዲዮ እስከምንገናኝ thank you so much bye